ጤና ይስጥልን ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባለሁ። ኢትዮጵያ የዓለም ኢኮኖሚ ስብስብ አባል የሆነችበት ሂደት በውጭ ግንኙነት ውጤታማ ስራ ስለመከናወኑ ማሳያ መሆኑን የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ተናገሩ። የባህር በር ለኢትዮጵያ ከታሪካዊ ባለቤትነት ባለፈ የልዕልና ጉዳይ መሆኑን የዓለም አቀፉ ማህበረሰብ በተገቢው መንገድ እንዲገነዘብ መደረገንም አምባሳደሩ ገልጸዋል። ኢትዮጵያ ዘመናትን ያስቆጠረ ጠንካራ የዲፕሎማሲ ግንኙነት ካላቸው ሀገራት ተጠቃሽ ናት። ይህንንም የዲፕሎማሲ ልምዷን በፈተናዎቿ ወቅት ብሔራዊ ጥቅሟን ለማስከበር ስትጠቀምበት ቆይታለች። ሀገራት ከዓለም አቀፍ ተቋማት ጋር በትብብር ለመስራት ዲፕሎማሲን በሰፊው የተጠቀሙበት ባለው በዚህ ዘመን ኢትዮጵያም ውጤታማ የዲፕሎማሲ ስራ ማከናወኗ ይገለጻል። ባለፉት 6 ወራት ደግሞ ኢትዮጵያ የዓለም ኢኮኖሚ ስብስብ አባል የሆነችበት ሂደት በውጭ ግንኙነት ውጤታማ ስራ የተከናወነበት መሆኑን የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ይገልጻሉ። ከልማት ከእድገት መሻታችን አንጻር ተያይዞ አዳዲስ የዓለም የኢኮኖሚ እና የማህበራዊ ስብስቦች አካል ለመሆን ባደረግነው ጥረት በዋነኛነት የብሪክስ አባል መሆናችን ትልቅ እርምጃ ነው። የብሪክስ አባል መሆን ብዙ ስራን የጠየቀ እንዲሁም ደግሞ የብዙዎቹን አገራት ይሁንታ ያገኘ የኢትዮጵያን የፖለቲካ በተለይ የውጭ ግንኙነት ፖለቲካ አድማስ ያሰፋ ደረጃውን ደግሞ ከፍ ያደረገ ነው። አምባሳደር ታዬ ሌላኛው ስኬታማ ስራ ብለው ያነሱት የባህር በር ጉዳይም ለኢትዮጵያ የህልውና ጥያቄ መሆኑን ለማስገንዘብ የተከናወኑ ስራዎችን ነው። የባህር በር መጠየቅ፣ የባህር አክሰስ መኖር ለኢትዮጵያ ሌጅትመት ወይም ህጋዊ የሆነ መጠይቅ ነው፣ ፍትሃዊም ነው። ምክንያቱም ህልውናችን ከዚሁ ጋር የተቀራኘ በመሆኑ እንደ ሀገር ሶሊድ የሆነ ኢኮኖሚ ይኖረን ዘንድ ከሌሎች ሀገሮች ጋር ያለን ኢንትራክሽንና ተራክቦት ከፍ ይል ዘንድ ኮመርሻል የሆነ ትራንዛክሽን ያስፈልገናል፣ እድገታችንን የሚመጣ በዚህ ምክንያት አክሰስ ያስፈልገናል። ስለዚህ ይህንን መሻታችን ይህን ፍላጎታችን የዓለም አቀፍ ህብረተሰብ እንዲረዳና እንዲያውቀው የኢትዮጵያን ሌጅትመት ጥያቄ በተገቢው መንገድ እንዲገነዘብ እንዲረዳ ያደረግንበት ኩነት ነው ለማለት ይቻላል። አምባሳደር ታዬ ባለፉት ዓመታት በኢትዮጵያ ላይ በርካታ መውጣትና መውረዶች እንደነበሩ አንስተው ኢትዮጵያ የምትገኝበት አካባቢ በመከራና ትርምስ ውስጥ ያለ ቢሆንም የቀጠናው ትልቅ ሀገርነት ድርሻዋን አሁንም እየተወጣች ስለመሆኑ አንስተዋል። ሱዳን እንዲህ አይነት ችግርና በሳ ውስጥ ገባ። እንደ ጎረቤት ሀገር ትስስራችን ብርቱ ሂስቶሪካል ትራዲሽናል የሆነ ትስስር ያለን በመሆኑ መፍትሄ እልባት ያገኝ ዘንድ ብዙ ጥረት ክቡር ጠቅላይ ሚኒስትር አብይ እንዲሁም ደግሞ በውጭ ጉዳይ ሚኒስቴር ባሉ ኦፊሻልስ እና በተለያዩ መንግስታዊ አካላት ጥረት ተደርጓል። ጥረቱ በኢጋድ በኩልም የሚከናወን ነው። ባይላተራል በሁለትዮሽ በኩል ደግሞ በመከናወን ላይ ያለ ነው። ምናልባት አሁን ፍሬ ላይኖረው ይችል ይሆናል። ነገር ግን ይፈርታችን ጥረታችን ግን ሊቆጠር እና ሊጠቀስ የሚችል ነው። በዚህ ዙሪያ የምንገፋበት ነው የሚሆነው። ኢትዮጵያ እንደ ሀገር ሉዓላዊነቷንና የፖለቲካ ነጻነቷን አስከብራ ሀገራዊ ቀጣይነቷን ለማረጋገጥ የራሷን ጉዳይ በራሷ እየፈታች ትቀጥላለችም ሲሉ አምባሳደሩ አንስተዋል። የስራና ክህሎት ሚኒስቴር ባለፉት 6 ወራት በሀገር ውስጥና በውጭ ሀገር የስራ ስምሪት ለ1.4 ሚሊዮን ዜጎች የስራ እድል መፍጠር መቻሉን አስታወቀም። ሚኒስቴር መስሪያ ቤቱ እየሰራቸው ያለችው ስራዎች ዜጎች ከሀሳብ ማጎልበት እስከ ምርት ማምረት የክህሎት ባለቤት በማድረግ ብቁ ለመሆን የሚያስችሉ ስለመሆናቸውን የሚኒስትሮች ምክር ቤት የ2016 የ6 ወራት አፈጻጸም ግምገማ ላይ ተገልጿል። የሚኒስትሮች ምክር ቤት የ2016 የ6 ወራት አፈጻጸም ግምገማ ላይ የስራና ክህሎት ሚኒስቴር በአንድ በኩል ስርዓቶችን መዘርጋት፣ በሌላ በኩል ደግሞ የስራ እድል ፈጠራ ጥራት ችግሮችን ነቅሶ መፍትሄ ለመስጠት የተሰራበት እንደሆነ ተገልጿል።
يسلطنا تدراشنا تلا ماسفات يتقام متون اكتاجا تكباروي لما درق بتسرى وسرى بالفو سدستورات عندنا تبولتي ميلين زيگوچن باجاجة سلطنا وچ تدراش ما درق متشالون يسرى ناكلوت منستر مفرهات كامل ابرارتوال عدس تاقوام كما جنبات جمرو تاقوامو سرعات زرقتو كسلطنا سرعاتو قارم سالي تكنيكنا مويا تاقوامات ناچو لزي تلق مينا ينور أشغال بلاني وسنو كهلوت مر يسرع الدل عندي نوران ليلانيو ي entrepreneurship لماتين institute ونونا النزيه كالات ودسر عندي جابو بمدرج رجت يسكمت نو أقطعجا بالفو سدست ورات بدأم ترولي بالب ميتشل درجة ودسر يجاب بتن دون ما يتنشلال عندنا طبعا مست ميليني مهونو زيجوتشن بعد أجر سلت أنا وش مدرس لمدرسة كرنا عندنا تبولت ميليني ميهونو زي كوتشن يا جدر سلت أنا وش ستكامي مدرجة شالنا بس نوينا برو إسراد الفترة سراو تايتو يميت أفاسي هون زلاك إنا لها غر لماتم يقول لها مينان دي نورو يتكنيك إنا مويا سلت أنا سراتوم يهن تاسا بباد الرقملكو مكاينيتون يسرانا كلوت منسترو أكلوال بزيهو مسارات يتكنيك إنا مويا سلت أنا سراتون كاينتانوال مالتنو سوزی گوش لات ارگزی میون لامده به نیاست آن آوردن نزیت قوامت سمت او یه بیزنس یسرا کهلوت آچون ماسه دگن چمرو سمت او ممرک آچاو یه میسرو و ده جبهه او عالم مک علاق علیم میچلو کوبانی آچون وی مینترپرایز آچون فترو موت آتن وی میهانو لذا یه میون که حساب ماغول بچا جمروس كمرت مامرچا ما أكلاتن دي نوراتشو نو يالنو لتيا بأنس عراويت أكاميتا چون دي دراجون يالنو نزي قدعوش ادغتي ياسا يونو يالوتنا يهي سيهون اند منغست ياسك أمتنا وقت أجازم بلو سراد المفتر بچا سايهون ميهونو زاري تايتو نغل مميل سايهون كتاين نتيالو زلاك نتيالو ترات يالو سرا مفتر يمياسچل يكهلوت بالبيتم انديهونو مادرغن منسترو مفريات كامل باهاجر استنا باوچ هاجر سرا سمريتم بالفوت 6 ورات ل 1.4 مليون زيگوچ يسرا ادل مفطرونم گلصوال لالفوت 6 ورات يالنبتن كچمرن كف ياله افصاصمالو يالنبتن وقت كچمرن باهاجر استنا باوچ سرا سمريت تکنولوژی که دم مسیل سراله یا ولن تکنولوژی ادغت هلو و ده هلتنیا و یه ادغت مرفتش اگر ول مالت نو ورژن توی ول نو هلنیا بعضی هو مسیرت آن نت آرت میلیون لمیهانو زیگوچ یه سراد لیت فت اربس نو هی هلی من ناناسو یه مرجات آرت درجهانم چه مری عرقات آهاز نو هی آهاز لیام یه زندرو انگری و ده هول تنهام رفته شگرو یه اگر رست یه سراد دلفت ارانم میهونه و چه اگر یه سراسر مریتن بدام بتش حالا درجه اندن فدزم یه گزن نویالو تکنولوژی شو و دلیلا یه لک اندگم رفته شگرو اینن مسیرت ادرگن به و چه اگر سراسر مریت یه سواد ور احاز کوسدن و ده هول هم تو سلاسشی یه میت اگساول کنال. بوچ هاجر سراسر مریت کلوتی الله چوزی گوچن تکمن نام بتاچو تکبرو و دوچن دیرو کدادیس مد درش هاجر اتگر مسراتوم تتکمال کتله ایو یه فایننس تکواماتم گر لسرات دل فتراو آمچونی تاوچن لمکون یه تسرانوم بلوال ایتوبا بکتانا به انرژینا آویشن زرف بتو برانا تسسر اندینور هاوکرا ایسراچمونون یوچ گودامستیر اصابکم. یوچ گودامستیر کالاکبای امباسادر ملس آلم بستوت مگدچا اندالوت آگرتون هنل لمادرک امیاچل امک آکم اندالات گلزوان. ایتوبا በቀጣናው በኤነርጂና አቪየሽን ዲፕሎማሲ መስክ ትብብር እንዲኖር ቀጣናዊ ትስስርም እንዲኖር አበክራ እየሰራች ትገኛለች። በእንግሊዝኛው የአቪየሽንና ኤነርጂ ዲፕሎማሲ የምንለው ማለት ነው። ይህንን ለማድረግ የሚያስችል ትምቅ በጣም ሰፊ የሆነ ምቅ አቅም አለን። ብዙ ወንዞች አሉን ኢትዮጵያ የሚፈሱ እንጂ ወደ ኢትዮጵያ የሚፈሱ ወንዞች የሉም የከርሰ ምድር የፀሐይ የነፋስ
ኃይልም ለማመንጨት የሚያስችል ብቃቱ አለን። ከዛ በተረፈ የዳሴ ግድብን ጨምሮ የተለያዩ ወንዞቻችን ኃይል እንዲያመነጩ ከኛ አልፈው ሌሎች ጎረቤቶቻችን እንዲተርፉ ለማድረግ እየተሰራ ይገኛል። ትልቁ ነገር ከኤነርጂና አቪየሽን ዲፕሎማሲ አንጻር ኢትዮጵያ ያላትን ሰፊና እምቅ አቅም እሷ ተጠቅማ ሌሎች ሀገሮች እንዲጠቀሙ ማድረግ፣ አካባቢያዊ ትስስርና ትብብር እንዲኖር ለማድረግ ያለመ ጉብኝት እንደሆነ እንድትወስዱት ነው። በአጠቃላይ በሁለቱ ሀገሮች የነበረን ጉብኝት በጣም ውጤታማ የሚባል ነው። በተለይም ኢትዮጵያ ከኤነርጂው እና የአቪዬሽን ዲፕሎማሲ አንጻር ቀጠናዊ ትስስር እንዲኖር በትኩረት የምሰራበት የዲፕሎማሲ እንቅስቃሴ ውጤታማ መሆኑ የታየበት ነው። ባለፉት ጥቂት ሳምንታት ኢትዮጵያን ለመነጠል፣ ለማመቅ፣ ለማጠልሸት የሚሞክሩ የዲፕሎማሲ እንቅስቃሴዎች እዚህም እዚያም ነበሩ። እነሱ እንደማይሰሩ የታየበት ነው። በቀጣይ እስከ 2000 ሜጋዋት ከታንዛኒያ ባሻገር እስከ ደቡብ አፍሪካ ሀገሮች ለመሸጥ እቅድ ተይዟል። ከታንዛኒያ ጋር 400 ኪሎ ቮልት በሽያጭ መልክ ለማቅረብ ተስማምተናል። ስለዚህ እንደ ኬንያ ከተሞች ሁሉ የታንዛኒያ ከተሞችም ከኢትዮጵያ በሚመጣ ኤሌክትሪክ ብርሃን ያገኛሉ። ኢትዮጵያና ታንዛኒያን የበለጠ ያስተሳስራል። በአቪዬሽን ዲፕሎማሲ መልክም እንደዚሁ ቀላል የማይባል የቆየ ትብብር አለን። በዛ ደረጃ ተብሎ የተተው አይደለም። በአቪዬሽን መስክ አሁን ከኢትዮጵያ መማር እንፈልጋለን፣ ከእናንተ ትብብር እንፈልጋለን ብለው ጥያቄ አቅርቧል። እስካሁን 75 ፓይለቶችና 25 ቴክኒሽያኖች የአብራሪነትና የቴክኒክ ስልጠና ኢትዮጵያ ውስጥ ወስዷል። ይሄ ቁጥር ቀላል አይደለም። እነዚህ ሰዎች የኢትዮጵያ አምባሳደሮች ናቸው። በመጨረሻም በአማራ ክልል የሚስተዋለው የጸጥታ ችግር የክልሉን ሕዝብ ለከፋ ችግር እየዳረገ በመሆኑ ችግሩ እንዲከታ ህብረተሰቡ የኃይል አማራጭ የሚከተሉን አካላት በቃቸው ሊላቸው እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር እና የክላስተር አስተባባሪና ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ገለጹ። ክልሉ ከዚህ በፊት ከነበረው ችግር ጋር ሲነጻጸር የጸጥታ ሁኔታው እየተሻሻለ የመጣ ቢሆንም አሁንም በተለያዩ የክልሉ አካባቢዎች የሰላም እጦት በመኖሩ ችግሩን ለመቅረፍ እየተሰራ ስለመሆኑ ቢሮው ኃላፊው ገልጸዋል። የአማራ ክልል ባለፉት ወራት ከነበረበት የጸጥታ ችግር ጋር ሲነጻጸር አሁን ላይ የሰላም ሁኔታ እየተሻሻለ ስለመምጣቱ የአማራ ክልል ሰላምና ጸጥታ ቢሮ ገልጿል። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለኢትዮጵያ ቴሌቪዥን እንደገለጹት አሁንም ቀሪ ስራዎች ቢኖሩም ባለፉት ወራት የክልሉን የአስተዳደርና የጸጥታ መዋቅር መልሶ ለማቋቋም የተከናወኑ ተግባራት ውጤት አምጥተዋል ብለዋል። ህግ አስከባሪ የተያዙትንም በሰላም ጥሪ የገቡትንም ደምረን ወስደን ከ15-16000 በላይ ለጥፋት ተሰልፈው የነበሩ ወገኖችን ህጋዊ ስርዓት ባለው መንገድ ስለ ሰላም ምንነት ደህንነት በማስረዳት ከማህበረሰቡ ጋር ተቀራቅለው ማህበራዊ ህይወታቸውን እንዲመሩ ከጸጥታ መዋቅሩ ጋር አጋር እንዲሆኑ ማድረግ የተቻለበት ሁኔታ አለ። በዚህ ዙሪያ መለስ ተለክቶ ሲታይ አሁን ያለው የሰላምና ደህንነት ሁኔታ በአንጻራዊነት ወደ ተሻለ ደረጃና በየጊዜው እያደገ የሚመጣ የሰላም እንቅስቃሴ አለ ብሎ መውሰድ ይቻላል። አሁንም ግን በክልሉ ህብረተሰቡን የሚያጎሳቁሉ ተግባራት እንደሚስተዋሉ ተናግረዋል። የዚህ ኃይል ዓላማ መዳረሻው የአማራን ህዝብ ስቃይ ማስረዘም ቀደም የገለጽኳቸው የመንገድ፣ የሃይድሮኤሌክትሪክ፣ የዘረፋ፣ የሰው ማገት፣ የማህበራዊ የትምህርት ተቋም እንዲቋረጥ ማድረግ፣ የግባት የአርሶ አደሩ ምርት ጨምሮ ሀብት አሴት እንዳይፈጠር ማድረግ በየትኛውም መንገድ የጠላት እንጂ የወገን መለኪያ ሊሆን አይችልም። ስለዚህ ህዝባችንና በየደረጃው ያለ መንግስታዊና መንግስታዊ ያልሆነ ተቋማት የዚህን የክልል ህዝብ እጣ ፈንታ ያገባኛል የሚሉ ማናቸውም ኃይል ለሰላሙ ዘመቆም አለባቸው የሚል እምነት አለን።
Yes, at Thachigru, Yakilun, Yagrinana investment in Kasekase, Kafunya, Yagodoslem, Ato, the selling the Kumwal. Yes, at Tamwagar, Bellel Bacho, Masumaroch in Nakavioch, Yamigang Makina, Bazis and Fanga Nazarafi Budin, Izarafan, Madavarioch, Wardo, Ishetal. Let go to Budin, Ykafafalal, Srale, the Maul, the Middebuk. ኢኮኖሚ ላይ አሴት በማይጨምር ሁኔታ በስንት የውጭ ምንዛሬ የሚመጣ ማዳበሪያ ይዘረፋል። በተመሳሳይ ኢንቨስትመንት የሚያደርጉ ባለሀብቶች ወደ ክልሉ በነፃነት መጥተው እንዳለው የሥራ ዕድል እንዳይፈጥሩ ስጋት እየፈጠረ ነው ብቻ አይደለም። ተደውሎ ገንዘብ አምጡ የሚባሉ ግለሰቦች ቀላል አይደሉም። የሰው እገታ አለ። ሰው ታግቶ ሹፌር ታግቶ በመቶ ሺዎች እስከ ሚሊዮን ድረስ የሚጠየቅበት ሁኔታ የዚህ የዘራፊ ቡድን እኮ ያላማ ባለፉት ወራት በክልሉ በነበረው የጸጥታ ችግር እስከ 16 ቢሊዮን የሚጠጋ ሀብት ወድሟል ያሉት ቢሮ ኃላፊው ከዚህ ችግር ለመውጣት ሁሉም ለሰላም ቅድሚያ ሊሰጥ እንደሚገባም ገልጸዋል። nearly 15 16 ቢሊዮን ብር በዚህ የሰላምና ደህንነት ምክንያት ኢኮኖሚ ወድሟል። የወደመው ነው የተዘረፈ ተቋም የወደመ ኢንቨስትመንት and you both better it at another because then get me a little good never what casim in the nominator for he begins a bocusin you might take away so he was no said mentinator of he do but we not buzz mircha buzz we sunny yemi was so naturally I could hulu so that he kazi a queer asked us of what attend ትናንት ወደ ነበርንበት ወንድማማችነትና መተሳሰብ አንድነት መምጣት ይተበቀብናል የሚል እምነት ነው ያለኝ። የሃይማኖት አባቶችና የሀገር ሽማግሌዎችም ችግሮች በሰላማዊ መንገድ በውይይት ብቻ እንዲፈቱ ለማድረግ አሁንም ኃላፊነታቸውን እንዲወጡም ጥሪ ቀርቧል። ደህና በቃ ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።